ሰብስክራይብ በማድረግ ቤተሰብ ሆናላችሁ። ለነባሮቹ እንኳን ደህና መጣችሁ። በሼር በላይክ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እኔ እንግዲህ ዛሬ ይዤላችሁ የመጣሁት ዛሬ ለምሳ ወይ ደግሞ ለራት የሚሆን በጣም ቆንጆ ቻይኒዝ ቺክን በቬጅቴብል እንዴት እንደሚሰራ አካፍላችኋለሁ። አብረን እንሰራለን። አብራችሁን ቆዩ። እሺ ተመልካቾቼ፣ እንግዲህ እዚህ ጋር እንደምታዩት ቺክን ብረስት አቅርቤያለሁኝ። አጥቤን ያዘጋጀሁት ሶያ ሶስ አለኝ፣ ነጭ ሽንኩርት፣ ዝንጅብል የተፈጨ እና የሚያቃጥለው ቃሪያ አዘጋጅቻለሁ። እዚህ ጋር የምታዩቸው ቁንዶ በርበሬ፣ ጨውና ሲዝኒንግ ፓውደር የቺክን ነው እና ማር አለኝ፣ ኮርን ስታርች አቅርቤያለሁ። እንግዲህ የተጠቀምኳቸውን ሁሉንም ዲስክሪፕሽን ባክስ ላይ ልኩን አስቀምጥላችኋለሁ። ሽንኩርት አድርጌያለሁ። እዚህ የሚያስፈልጉን ቬጅቴብል ብሮኮሊ፣ ቤል ፔፐር እና ካሮት አዘጋጅቻለሁ። እሺ ተመልካቾቼ፣ እንግዲህ እንደምታዩት እቃ አዘጋጅቻለሁ። ማሪኔት ማድረግበት ነጭ ሽንኩርት፣ ዝንጅብሉንና ቃሪያው እንግዲህ በደንብ አድርጌ ነው ደቂቃ አድርጌ ከፍተፍኩት መፍጨት ማለት ነው። ከዛ በኋላ ሶይ ሶሱን አደርጋለሁኝ። እንግዲህ ማር ደግሞ የፈለጋችሁትን አይነት ማር መጠቀም ትችላላችሁ። ከዛ ቁንዶ በርበሬ፣ ጨውንና ሲዝኒንጉን አደርጋለሁ። ከዛ በኋላ ማሩን አደርጋለሁ። ኮርን ስታርቹን እንግዲህ ቺክኑን ከጨመርኩ በኋላ የማደርገው እንግዲህ ኮርን ስታርች ምንድነው እንዳይቃጠል ስንሰራ ቺክኑ እንዳይቃጠል ይረዳናል። እና የምናደርገውን ደግሞ ቅመማ ቅመሙንም ቺክኑ ላይ ኪፕ ሆኖ ማለት ወደ እንዴት ነው እንደ መረቅ እንዳይሆን በላዩ ላይ እንዲይዝ ይረዳዋል። እሺ እንግዲህ አሁን ምንድነው የማደርገው ቺክኑን እከትፋለሁኝ። ቆረጥ ነው የማደርገው፣ በጣም በትንሹም ሳይሆን ተለቅ ተለቅ አድርጌ ለመጥበስ እንደሚመቸው አድርጌ ቆርጠዋለሁኝ። እንግዲህ ቺክኑን መጀመሪያ የቆረጥኩበት ምክንያት ምንድነው 10-15 ደቂቃ ያህል ማሪኔት እንዲሆን ቅመሙ በደንብ ውስጡ እንዲገባ፣ ለዛ ቀደም ብዬ ነው ከትፌ የማዘጋጀውና ማሪኔት የማደርገው። እንግዲህ ቺክን ብረስት በባህሪው ቶሎ የመብሰል ጸባይ አለው እና ፍርስ የማለት ነገር ስለሚኖር ተጠንቅቀን ብናደርገው ጥሩ ነው። ስለሚገባው ስናኝከው እንዲሰማ ማለት ነው። በጣም ሶፍት ሆኖ ፍርስርስ ሲል ብዙም ደስ አይልምና ለዛ እንደነገርኳችሁ ኮርን ስታርቹም በዛ ይጠቅመዋል። እንደዚህ አድርጌ በጣም ሳላሳንሰው እንዲህ ስላይስ አድርጌ ቆራርጠዋለሁኝ። ከዛ እንደዚህ ከቆራረጥኩ በኋላ ያዘጋጀኋቸውን ቅመም ውስጥ ጨምራለሁ ማለት ነው። እንደዚህ አድርጌ በደንብ አድርጌ እለውስና ካዋሃድኩ በኋላ ኮርን ስታርቹን እጨምራለሁ ከላይ ማለት ነው። እንግዲህ ኮርን ስታርቹ ቅድም እንደነገርኳችሁ አንደኛ ቅመሙ ቺክኑ ላይ እንዲሆን ይረዳዋል። ሁለተኛ ደግሞ ምግቡ እንዳይቃጠል እሱም እንደዛ ይረዳዋል ማለት ነው። እንደምታዩት ቬጅቴብሎቹን ሁሉንም ቆራርጬ አዘጋጅቻለሁ። መጀመሪያ የማደርገው ምንድነው እሺ ተመልካቾቼ፣ እንግዲህ ሁሉ ነገር ካዘጋጀው በኋላ አሁን መጥበሻዬን አዘጋጅቻለሁ። በኮኮናት ኦይል ነው የምጠብሰው። ኮኮናት ኦይል እንግዲህ ለጤና በጣም ጠቃሚ ነው እና በሱ ነው የምጠብሰው። ቺክኑ 10 ደቂቃ ሆኖታል። ማሪኔት አድርጌያለሁኝ። ምንድነው የማደርገው መጥበሻው ላይ አደርጋለሁ ማለት ነው። እንግዲህ ሳቴ እንዲሆን እሳት ሳላበዛ ሚዲየም ላይ ነው የማደርገው። እንደምታዩት ቺክኑ በደንብ አድርጌ ሳላበዛ ነው በመጥበሻው ላይ አድርጌ ሳላበዛ ሁሉም እሳት እንዲያገኘው እና በትክክል እንዲበስል አስተካክዬ አደርገዋለሁ ማለት ነው። እንግዲህ ጊዜ የሚፈጅ ነገር አይደለም። እንደዚህ አድርጌ ጠብሳለሁ ቺክኑ። እሺ እንደምታዩት አስተካክዬ ጠብሼዋለሁ። አሁን ምንድነው የማደርገው ፍርስርስ እንዳይልብን ተጠንቅቀን ልክ ቂጣ ስንጋግር ገልበጥ እንደምናደርገው አይደል? እንደዛ ገልበጥ ነው የምናደርገው። ምክንያቱም ቺክኑ ፍርስርስ እንዳይልና በኋላ ከቬጅቴብሉ ጋር ስቀላቅለው እንዳይበላሽብኝ
ለዛ ተጠንቅቄ እንትን አድርጓለሁ። እንግዲህ አሁን ቬጂቴብሉ ብራኮሊና ካሮቱ ስቲም አድርጌ እዚህ የምታዩትን አይስ ላይ ውሃ አረግና ውሃው ላይ ያስቀምጠዋለሁ ማለት ነው እስኪደርስ ድረስ። ምክንያቱም መብሰሉን እንዲያቆም ያለዛ ከነትኩሱ ካስቀመጥ ነው ስቲል ይበስልብናልና ውሃ ላይ ብናረጋው ጥሩ ነው። ይሄው እንደምታዩት ችክኑ በቆንጆ ሁኔታ እየበሰለ ነው። እንግዲህ በብዛት ማድረግ የለብንም ጭልፋው ላይ እንትኑ ላይ ይቅርታ መጥበሻው ላይ ያለዛ ብዙ ከሆነ አንደኛ ቶሎም አይበስልም እንደምንፈልገው ሆኖ አይበስልምና ፍርስርስ የማውለት ጸባይ ስለሚያመጣብን በትንሹ አድርገን ብናስቀምጠው መጥበሻው ላይ አድርገን ብንጠብሰው ጥሩ ነው ብዬ አስባለሁ። እንደዛ ሲሆንም ነው ቆንጆ የሚሆነውና እንግዲህ ሁለቴን የጠበስኩት መጠብሰው እንደዚህ አድርጌ ከጨረስኩ በኋላ ቺክኔን አውጣለሁ ማለት ነው። እንግዲህ ሁለተኛውን ዙር ሴንቲንግ እንደዚህ አድርጌ ነው ጠብሰው። እንደምታዩት በጣም ሽታው በነታችሁ አልችልም። በጣም ነው ደስ የሚለው። እንዲሁም ብንበላውም ምንም አይልም፣ ግን ከቬጅቴብሉ ጋር ደግሞ ሲቀላቀል በጣም ቆንጆ ነው የሚሆነው። እንደምታዩት ሁለተኛውንም አድርጌያለሁኝ። እንግዲህ ዝንጅብሉ ነጭ ሽንኩርቱና ይሄ የሚያቃጥለው ቃሪያ በጣም የተለየ ጣዕም ሰጥቶታል። በጣም ነው ደስ የሚለው። እንግዲህ ዝንጅብል ያው ምግብ ያጣፍጣል፣ ነጭ ሽንኩርትም ያው ኦብቪየስሊ በጣም ጥሩ ነው። አሁን እንግዲህ የከተፍኩትን በደቅቅ አድርጌ የከተፍኩትን ሽንኩርት በእሱንም በእንትን መጠብሰው በኮኮናት ኦይል ነው ጥብስ የማደርገው። ነጭ ሽንኩርት አድርጌያለሁ። ይሄ የሚያቃጥለው ቃሪያ ነው። እንግዲህ ከፈለጋችሁ ነው፣ በጣም ነው የሚያቃጥለው ይሄ ቃሪያ፣ ግን በጣም ደስ የሚል ጣዕም ይሰጠዋል። ስፓይሲ እንግዲህ ማርም ተደርጎበታል። እንግዲህ ያው ጣዕሙን መገመት ትችላላችሁ። ሶያ ሶስ አድርጌያለሁ እዚህ ጋር። እንግዲህ አሁን ነጭ ሽንኩርት ዝንጅብል ድጋሚ ነው ያደረኩት ከማሪኔት ውጪ ማለት ነውና አስቡት፣ በጣም ቆንጆ ጣዕም ነው የሚሰጠው ሁሉም ነገር ሲደባለቅ። እንግዲህ እዚህ ጋር ምንድነው ትንሽ ካበሰልኩ በኋላ ስቲም ያደረኩትን ካሮትና ብራኮሊ አደርጋለሁ። እሱንም እንግዲህ ለ2 ደቂቃ ያህል ነው ማበስለው። ብራኮሊ ያው እንደምታውቁት መብሰል የለበትም፣ ያለዛ ያው ምንም ጥቅም የለውም የበሰለ ነገር በጣም እንትን ስለሚሆን ማለት ነው። ይሄንን ለ2 ደቂቃ ያው ጣዕሙን እንዲያገኝ የተደባለቀው ግብአት ቅመማ ቅመሙ ካሮትና ብራኮሊውን እንዲያገኘው ለ2 ደቂቃ ያህል እንደዚህ ካዋድኩ በኋላ ለ2 ደቂቃ ያህል እሳት ላይ አቆየዋለሁ ማለት ነው፣ ከእንትኑ ከመጨመሬ በፊት ቺክኑን ከማድረጌ በፊት ማለት ነው። እንግዲህ አሁን ከ2 ደቂቃ በኋላ ቺክኑን እጨምራለሁ። ቺክኑን በደንብ አድርጌ አዋህደዋለሁ ማለት ነው ከቬጅቴብል ከአትክልቱ ጋር በደንብ አድርጎ እንዲዋሃድ። ይሄንንም እንግዲህ ለ1 ደቂቃ ነው አብሬ አዋህጄ ትንሽም አቆየው። ራይስ ፕሌን ራይስ ምንም ነገር የሌለው ጫው ብቻ አድርጌ ስቲም ያደረኩት ራይስ አለ፣ እሱን አዘጋጃለሁኝ። እንግዲህ ምግባችን ለመበላት ደርሷል። እንግዲህ ከፈለጋችሁ እኔ ዛሬ የምበላው በራይስ ነው። ከፈለጋችሁ ኑድል መጠቀም ትችላላችሁ። የፈለጋችሁትን ስፓጌቲም ማካሮኒም መጠቀም ትችላላችሁ። በፈለጋችሁ ታደርጋችሁ። እኔ ግን ፕሪፈር የማደርገው በራይስ ብትበሉ ቆንጆ ነው ብዬ አስባለሁ። ግን ደግሞ ራይስ የማይወድ ሰው ስላለ በሌላ ምርጫ ሊሆን ይችላል። በጣም ቆንጆ ነው። እንግዲህ እኔ ቻይኒስ ፉድ በጣም ነው የምወደው፣ ያው ቺክንና ቢፍ ማለት ነው። ውጭ ወተን የምናወጣውን እናውቃለን አይደለ? እንግዲህ እንደዚህ በቀላሉ ቤታችን ብንሰራው ተመራጭ ነው ብዬ አስባለሁ። ተመልካቾቼ እንግዲህ በጣም በቆንጆ ሁኔታ እንዳያችሁት በጣም ፈጣን ነው፣ ጊዜ የሚወስድ አይደለም። እስቲ እንዴት እንደሚጣፍጥ ደግሞ ቀምሼ ላሳያችሁ፣ ልንገራችሁ። በጣም ሽታው የሚገርም ሆኗል። ገና ሳልቀምሰው እንግዲህ ይህንን
ፊሽ ወዳጅ የሆናችሁ ቤታችሁ ሰርታችሁ ሞክሩት እላለሁ። በጣም ቀላል፣ ቅባት ያልበዛበት፣ ዘይት ያልበዛበት። እንግዲህ ኮኮናት ደግሞ በብዙ ለጤና በብዙ ዘርፉ በጣም ቆንጆ ነው፣ ጥሩ ነው፣ ጠቃሚ ነው። አንዳንድ ጊዜ እኔ ብዙ ጊዜ አልጠቀምም፣ አንዳንድ ጊዜ ነው የምጠቀመው። አንዳንድ ጊዜ እንደዚህ ቺከን ስሰራ አንዳንድ ነገሮች ስሰራ እጠቀማለሁ። ለጤና ደግሞ በጣም ጥሩ ነገር ነው፣ ጠቃሚ ነው። እንደዚህ አድርጋችሁ ሞክራችሁት የማታውቁ ካላችሁ ሞክሩ ትላለሁ። እንግዲህ ጉርሻ ይደገማል እንደሚባለው አንዴ ይደገማል። ነግራችኋችሁ በጣም በጣም ነው የሚጣፍጠው። ጣዕሙ በጣም ደስ ይላል። የቃሪያው ያቺ ቃሪያ እንግዲህ እንዳታበዛ፣ በተለይ ልጆች የሚበሉ ከሆነ ብዙ ባጭሩ ጥሩ ነው። ታቃጥላለች፣ ግን በጣም በጣም ደስ የሚል ጣዕም ያለውና ሞክሩት ብላችሁ የዛሬው ስራ ይሄን ይመስል ነበር። በሚቀጥለው ደግሞ ሌላ ቆንጆ ነገር ይዤላችሁ እስከምመጣ ሁላችሁም በያላችሁበት ሰላም ሁኑ እላለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። በሚቀጥለው እስክንገናኝ ድረስ በቸር ይግጠመን።